ለሰርፕራይዝ ምል በህይወት ውስጥ አሁን ከምትወዳቸው ሰው መሃል አንድ ሰው ልጋብዝ ነው። የት ነው የምትጋብዘው? እዚህ ልጋብዝ ነው። እስኪ ራስህን ዝም ብለህ ሸፍንልኝ። እንደዚህ በልልኝ እስኪ። እንደዚህ እስኪ ሸፍንና አንድ ሰው ወደዚህ ወደ መድረኩ ጋብዛለሁ። ዳይሬክተር ይባክህ ያንን ሰው ወደዚህ ወደ መድረኩ አምጣልኝ። እንዳት ከፍት አይነህን ኦኦ ሰርፕራይዝ ልክፈት ከፍት ነግራለሁ ልክፈት አይስ አዎ ከፍት አሊ ነገት ደናነ This is a true surprise, man. I've never expected this. Honest to God. Oh my goodness. Oh my goodness. ለሰይፉ ሌሎ ፕሮግራሞች ምናምን በቃ እንደው ዛሬ ልጄ ነው ወጥኛ ነው ሁሉ ነገር ነው እኔ This town actually Oh my goodness thank you for coming thank you first interview Yeah that is excellent thank you thank you thank you thank you Yes gosh man ይገርማል ባክ This is a true surprise. ትክክለኛ ሰርፕራይዝ። በጭራሽ አልጠበቅኩም። ዋው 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 ዋው። He is at her you honestly. ያው ዛራ እንነጋገራለን። Amazing ለኔ። Oh man. አድገና ቲነጀር ይሆነ። አሁን ሰራ ነበር። ትዝታው በጣም አሪፍ ነው። መጀመሪያ ጊዜ ዛምቤዚክ ስመጣ ይፈተነኝ እሱ ነው ጻኑኝ። ተሳውራ ነበር። እና ይህ ቲነጀር ነች። I was so young, yeah, I know. ግን አለ ያኔ ስትፈተነው ኤፍሬም ታምሩ በዚህ ደረጃ ትልቅ ድምጽ አይሆናል በልገምተ ነበር? ፕሬዲክት አረጋለሁ ምክንያቱም ያለው በዛ እድሜው ያለው ታለንት እና ያለው የድምጽ እንትና ሪችነስ ምናምን ሰምቼ በጣም ተስፋ ያለው ነው ብዬ ነው የገመትኩት። እና ልክ እንደገመትኩት እንግዲህ ስታየው ሂዝ ሻኒንግ ስታር ምል በሂደት መጥቶ ቡም ብሎ በቃ አገሩን በሙሉ እና የራሱን ድምጽና በቃ ሰው የሚስብ መሆኑን ሪች የሆነ ቮካል ድምጽ በዚያ ላይ ደግሞ ቫይብሬሽኑ እቀናበታለሁ። እውነቴን ነው አይስወርት ጋር መንፈሳዊ ያ እና ጀስት ኢት ዋስ አሜዚንግ እና ከዛ ከታች አለ አይደለም ከህፃንነቱ ጀምሮ ያደገ ሲሄድ እንደገና ተገናኘ ክለብ አብረን ሰራ ነበር። ያኔ በቃ ምን በጣም ጎረምሳ ነው ጀማኔ ነኝ ምናምን አው እንሰራ ነበር ክለብ ውስጥ። ከዛ ያንን አልበም ሲሰራ መጠቀ አይ ሶ ሂም ዘ ሻይኒንግ ስታር ኢን ዘ ሞርኒንግ ስታር እና ዛሬ እንደምታየው ነው እንግዲህ በቃ ግን ብዙዎች ያቆ ነበር አለ ያው ለምሳሌ አንዳንዴ የኔ ልጅ ነው የምትለው አይነት ኤፍሬም ታምሩ እኮ የኔ ልጅ ሆኖ መተስፈትኛው ተስፋ እንዳለው አቅ ነበር ይያልክ ለሰዎች ታወራ ነበር ወይንስ በውስጥ ያስከው? አይ ለሰዎች እኔ ድምጹን ስሰማ አንዳንድ ቦታ ላይ ቡና ቤትም ሆነ ጓደኞች ጋር ቁጭ ብለን ስናዳምጥ ምናምን እውነቴን አይደለም በእውነት ያኮራኛል። ከዚያ ከመጀመሪያው ስቴፕ ከዳዴነት ተነስቶ ሳውቀው እንዴት ከፍ ብሎ አሁን እንደምናየው የኮከብ የጽባ ኮከብ ነው ምናምን የሚሉት አይነት ደረጃ ከዛ አንጻር ነው ማየው። እኔ ለራሴ ስለታም ስለ ኤፍሬም ለመናገር ከፈለኩ በእውነት ከሰዎች ጋር ብዙም እንብዛም አልተነጋገርንም። just it is a book ታይትሉን የምታይ ኤፍሬም ታምሩ ይላል። ቡክ ውስጥ ብዙ ነገር ነው ያለው። ከሰዎች ጋር ያንን በሙሉ ለማንበብና ለመናገር መጻፉን በሙሉ ለመናገር it takes me maybe a lot እውነቴን ነው not exaggeration ማረግ አይደለም። አንተ በፊት አሁን ለምሳሌ ከጋሽ ማህሙድ ጋር ሰርተሃል? አዎ ኩላብ ይሄ በጋራ በመሆን yes እንደው ልጅ ከሆነ ኬፍሬም ጋር ስለመስፈን አስባችሁ አታቆም ነበር ያለ? እንዴት አስቦ ነበር የሆነ ታስቦ እንዴ አንዱ ሰጀስሽን አቀርቦ ዜማውንም ጡት ግጥም የለውም ዜማውን ሸመደድኩት just I could
نا بتلاقي دمو علي عند تورونتو ما تجي يقولوا تيجي على لوس يجيب نامن تنش ما أموت نبر ما أموت نبر نا مش مسؤولج مش سايت تابو كم يوم زابير نم ياك أونا هين دمو داون سو داو بهيوت يالا أنديت عندك أنا عبرت سالي تابوت دمو نبرام بيجي هين نجا ساورة بق أنا نيت هو علني شابيت هين نجا نني أورجانيز دار قال باك باك كالي قام عند نجا سرتش بهيوتي ماسك أمت أنا قرفل اللي قاله he's my icon he's بق I don't know thank you everything but أنا إني بس أنا مود والين قال قلت أنا جمر seriously كم رينا من نجر I know seriously you إني نابا I really mean it كله بينا من نجر هذا أنا عند راسي بقى كارنج لاتر قاله سمع بتشادركو أنتنا أبراهام أولدي زي ما هو نندى زجاج جادر رجع قتام جانا لنصفناه قتام قدي قتام نيم برومنيا يالكوني سوم ما مارنيا ري يا درب تايهونا نكرا يا فتران لنصفنا وانا مجبرة زي ما يفتر تبلو أبراهام زي ما فترو كذابوا لاني الناس سوم نبكا بسكيج ولا لما مشاشات نكر هذه مانديزي عندي هدال ويدام ينجرا قدا ينجرا قدا بس سوم بيجي أول ما يكيك قدا هنو Yes, we just we have to remind him and say, hey, now we have time. Now in your agarnani alino. Yeah. In ye amarinya gitmun sifo ba orominya tamasasai yona intina la idellem idea tamasasai yona hono. It doesn't take long. Gidi. በተለይ ሁለታችሁም ስደት ላይ ነበራችሁ እዚህ ደግሞ መጀመሪያ አብሮ የመሆኑ ነገር ነበር አብራችሁ ያኔ በመትሰሩበት አጋጣሚ ተቀባብሎ የመስራት ነገር ነበር ወይንስ አንተም የራስህን እሱም የራሱ ነበር የሚሰራው አለ ከመጀመሪያ አይደለም እሱ አማርኛ ሱዳንኛ ምዘፍናል ሱዳንኛ በተለይ ዘፈነው ለነገር አልችልም ምን አይሰማዎች አንቺ ረተ ላይ ሰራ በተባ ኢንፍሉዌንስ ያረገኝ ሱዳንኛ በጣም ኢንፍሉዌንስ ያረገኝ ሱዳንኛ ነገር በህይወቴ አሊ ቢራን ነው ማንንም ኢትዮጵያዊ ዘፋኝ ያንን ዘፈን እንደ ኤፍሬም አድርጎ የሰራው የለም ሲሰማው ድምጹ ምናምን ሁሉ ተብላልቶ ተስተካክሎ ጭራሽ ከወርዲ ሌላ የዘፈነው افريم نو بيلا مالت واو نتين نو اي سوير اي ربكتو يهن يهن لليتا ين قال لي ونتين لهالو ثانك يو سو ثانك يو سو انتو الكي جني الكو يا مقبابل ال الارد من مثلي عندنا كمان نو اسمه انجليزي ما يتعوتو فينس Venus Fukada. Fukada gar and then they all adellum backup ramare backup singer honan backup mnam gutem sawrah nabara ehne gutaya indeza nabara kezia lela ala derregnum gin yon fitachin project lay ya zefen tsahay indemiyay tasfa adergal kegzaber gar mit seral tabre tabakar as indet ayim mata siru zare tarakam I'm not sure. አልሞስ 69 መጀመሪያ ላይ ነው የመጣሁት እኔ እናንተ አዱቢራ ሆናችሁ ተጫውቱ ነበር አዱቢራ ያስ ሆናችሁ አንተ ዛምቤዚክ አዱቢራ ጋር ተለያይታችሁ እነሱ ማራቶን ተጫውቱ ነበር ልክ ነው 69 መጀመሪያ ላይ ነው እሱ የፈተነኝ ያኔ ስጫው ኦሬዲ ይዛ ይጫውት ነበር እሱ ቀድሞ እኔ ጋር ማለት ነው 69 መጀመሪያ አካባቢ ነው አለንዶ ታባ ኢፍሬም 3 ብር ሲያገኝ አንተ 30 ብር ታገኝ ነበር አለ አዎ 35 35 በኋላ ማጥ ጓላ ነው ስማታ ይዤ አልወጣ አይሄድም ግን እዛው ይጨርሱ እዛው በቃ እንደም ኦቨር ይመጣበታል
أنا يمكن صوص بروان قاعد الرينا ميدا. الصوص زاو بتن بتن. لانتي كراميل لا كونه يعني قزيم مياس فلك يعني كراميل لا نو مياس فلك. راسو ما نوسمو ما نوسمو نفسوني ما رو. زابروني نبر. بالبيتيو. آه سيوم سيوم. بقى أنتي تواتي زو ورسوك إدو. الزاو تجرب سؤال. آه. هالين تسانة برا. كذا بوهلا على بمون أوتو متأمز النية بوهن بساعات يمجنانية تونا قرن برال. الله للهم كبرة بوهلا النجنانية من برسو. أكشلي زيجاني اللي قبانا من الله مسألة بس ذا سمون سورة سوري جالة أنا بتأم جنانة هون كنت علي بيرا كهيد بالنا ماشي نبري وتها أنت. أي يالونو ما يالونو بتأم ما توها يا سبات ليش منا من نجار في يعني نبرك نبرك أوكي إني بس ما 84 نيتك أوكي أوكي أنا 85 تذكرت الكوت مالتنا و year after that مالتنا أيرك بتأم زننيا أنا زننيا يالونو غير كوت كذي أوكي أوكي قني عن نتلاقي تنا السوق أيبكس باند قالنا بري مسرعه إني ده مزرع فينسنا جيون من ده ايبكس نبركا ايبكس فرسو ايتيو ستارن اقوام كذا ايتيو ستار هيد كا بقى تلايتنا لان نتلايتنا بقى من البات ابرو يمسراتون نغير ستاسب انت دمو موسيقى بقاني يالك نو ويس اندو هل من طبقو نغير ايبقاو ما ايبقاو نتبتا بالا تشي ستبلا يا قرس كذا يا تشي ود ادكتش يوان نو انتن ملو انجي سانو القوال غني تنش متاش نجار عليش ما بقى يتسأل السؤال كان أنا بس تكر أدادي سراوي سرتشي من بيئة إنتن لذي لذي بقى ስለዚህ እንደው ኤፍሬምን ካገኘን በዚህ አጋጣሚ አብረን ከሆነን ብናገረው ደስ ይለኛል የምትለው ነገር የመጨረሻ ጥያቄ ነው አለኝ እኔ በጣም በጣም ነው ደስ ያለኝ እውነቴን ነው ብዙ ጊዜም እኔና ባለቤቴንም ጋብዞን ነበር ቤቱ መተን እንደአብረን እንድንጫወት አጋጣሚ ሆኖ እቺ የነጠብጣቧ ነገርም ሆነች ምንም አለ ቀረች አንዳንድ ኮንሰርቶች አንድ ምናምን ለስራ ደሞ የሆኑ ስራዎች ጀምረናልና ባለቤቴ ብቻ አልተመቸንም ዛሬ ይሄ ለኔ እንደባል ነው ማየው ዋው ወነቴን ነው ወነቱን ነው በጣም ብዙ ጊዜ ለፍቻለሁ ባክህና ጠይቀኝ ባክህ ብዙ ጊዜ ጠይቀያለሁ ብዙ ጊዜ ምክንያቶች ኖርታል ማለት ምክንያት ሳይሆን አጋጣሚ በቃ ስራዎች ወይ ትራቨል ያረጋል ወይ ሆነ ቦታ ይሄዳል ይላል መምጣት ማረገው ሳይሆን አመጪ ያልሆነ ግዚያቶች አሉ። እኔ በመቸን ግዜ ምሱም የለም ውጪ ይሆናል ወጭ መልሽ ይወጣለው አልፎ አልፎ እንዲ በቃ ረዘም ባለ ግዜዎች አጋጣሚ አልመጣም አልተገኘም ማለት ነው ልክ and azia jesu zabada allache gara gwadanyachim ndodda tetachin ferdosa buzu gize yes tayqahallach aw zare yal indihede indizi hede zare indi yallebet minam tilenyallach su bemimachaw gize demo ni yalnorum minam indizi ayin neger but thank you saifu zare betam rosale betam qeddem I don't expect that I never expect that engidi mindinno lik indizi abrachu mejemmeria lay inde tegaranyachu tullu alim mallenye tosena የመጨረሻ ተስፋ ስላለ በርግጠኝነት የተረገዘውን ያንን ዘፈን ሰርታችሁ በጋራ ለመወለድ አፍቃሪው ታበርክታላችሁ ብዬ ተስፋ አረጋለሁ አልዬ ኦ help us god እግዚአብሔር ጋ እዚያነት እንትን opportunity አግኝተን እኔ ሰይፉን እንደገና አመሰግናለሁ ማለቴ ልጄ ነው ጓደኛዬ ነው አብሮ ሁሉ ነገሬ ነው አብረን እንተገናኝተን እዚህ አይነት ቆንጆ ፕሮግራም ለአርቲስት ኤፍሬም አዘጋጅተ እኔንም ከሰፈሬ አምጥተኝ ደስታው
دستاون لمن ناجر إنكم I don't know بتشا دس بلونيال دستاو درب درب ربنا Ali, but I'm thank you so much. Thank you for coming. Oh, good. You surprised me. You killed me, bro. No, Rajim, never. Thank you, my man. مودد جمركوت يمني يالوي نو كذا ود امريكا كمطاني بوالا كادنا كنت الفو غادنيا بيتسب وندماماچوچونن اهون يالن بدرس زلقنال كيس كيفريم غا بتام بزو تروم حزنم دستام بزو نغر ابرنا سالفنال سلامواو بزو بال ناغر دسيلنيال مغاتوم بالوماياوچو راساچو تناغراوتال اني غن ادناكي የሱን ዘፈን ሰማ በጣም ደስ ይለኛል ቀኑን ሙሉ በሰማው ለሊቱን ሙሉ በሰማው አይሰለቸኝም ምንም ዘፈን ሲዘፍን በጣም ደስ ይለኛል ከዛም አልፎ ግን ስለሱ እንደሰው ኤፍሬም ምን አይነት ሰው ነው የሚለው ላይ ስንመጣ እኔ በጣም የሚመቸኝ ጓደኛዬ ነው ኤፍሬም ቀልድ ይወዳል ጨዋታ ይወዳል ሳቅ ይወዳል በጣም ብዙ ሰው ደግሞ እንደዛ ስለማይመስለው ይገርመኛል በኋላ ግን ሲያውቁት እንደዛ አይነት ሰው መሆኑ ይገርማቸዋል ሌላው እንግዲህ ያው ብዙ ጓደኞቼ ኤፍሬምን እንደምወድ በጣም ስለሚያውቁ ብዙ ጊዜ ያሾፉብኛል ይቀልዱብኛል እንዳውም አንድ ጊዜ ጻሃዬ ከጻሃዬ ጋር በጣም እንቀራረባለን ከብዙ አርቲስቶች ጋር ጥሩ ግንኙነት አለኝ ግን አንድ ጊዜ ጻሃዬ ለሆነ ጉዳይ ፈልጎኝ በጣም ብዙ ጊዜ ደወለና ስልክ አላነሳው አሁንም ሲደውል አንሰሪንግ ማሽን ነው ይሄን ኤፍሬም ቢሆን ኑሮ ያነሳው ነበር ብሎ በኤፍሬም ድምጽ አርጎ ወንድማችን ኤፍሬም ነኝ በጣም ስለምፈልግ በጻህ የስልክ ደውልልኝ ብሎ መልእክት ተወልኝና እኔ መልእክቱን ሳገኝ እንዳናድደው ፈልጌ ደውዬ ይቅርታ ኤፍሬም በዚህ ቁጥር ደውልልኝ ብሎ መልእክት ተነበረ ይኖራል አልኩት አዎ ጀባይ ነኝ እየዘፈነ ነው ተጠብቀው ይመጣል አለኝ እና ያው ብዙ ጊዜ ማወራው ቀልድ ነው ሰው እኔ ምንም ሱስ የለኝም አልጠጣም አላጨስም የኔ ሱስ ያው የኤፍሬም ዘፈን ነው ይላሉ እሱ እውነት ነው አይሰለቸኝም ሰው ይሄን እሱ ነው ማለት ይቻላል አሁን ወደ መጨረሻ ስንመጣ ያው ኤፍሬም እንደገና የሚለው አልበሙን ሲሰራ በጣም ብዙ ጣውረድ ነበረው በጣም ብዙ ድካም ነበረው አብረን ብዙ ነገር አሳልፈናል አሁን ወጥቶ ለህዝብ በቅቷል ኤፍሬምም ችሎታውን ያሳየበት እኛም ሮሃ ሮሃ ስንል ሁሉ አመት የነበረበት ሮሃ ባንድም ችሎታውን ያሳየበት አልበም ስለሆነ ህዝቡን በጣም ደስ ብሎት ስለተቀበለው በጣም ደስ ብሎኛል ኤፍዬ የድሮ ደሞ ተዝታ አንድ ፎቶ ላሳይህ እስኪ ይሄን ፎቶ ታስተውሰዋል ዋው ሚሞሪ ያ ቬነስ ይያለና ቬነስ ክለብ ከታ ገኘው ይገርማል ባክ እንግዲህ ዋው ስንቆፍር የተገኘ ፎቶ ነው በጣም በጣም እንት ይሄንማ ኮፒ ለኔም ባክ ይሄን ሰርተሽ ችግር የለም ከብዙ ባንዶች ጋር ሰርታል ማለት ነው አክቹአሊ ባንዶች ሹ አይደለም አብረን ነው የምናረገው ሳም ቤዚክ ኢት ዋዝ አ ዲፈረንት ባንድ ከዛ በኋላ ቬነስ መጣሁኝ ቬነስ ባንድ ቢባል ነበር ይሄ ቬነስ ባንድ ነኝ ናቸው ማለት ነው በኋላ ግማሾቹ የመጀመሪያዎቹ ግማሾቹ ወደ ሱዳን ሀገር ሄዱ እነ ደረጀ ይተላይ ከምንልከው ሰናቸው ጋር ወደ ሱዳን ሀገር ሲሄዱ ሌላ ግማሽ ተቀላቀለና እዚህ ጋር ኦሎምፒክ ባንድ ሆን መሰለኛ ኦሎምፒክ ስም ተቀየረው ማርች ግማሹ ከዛ ግማሹ ከዚህ ማርች ያረክ ኦሎምፒክ ባንድ ይሄን ደም የኦሎምፒክ ባንድ ጊዜ ነው በህይወት ውስጥ እንደውም አዲስ አሁን ከሮሃ ባንድ ጋር አዲስ መልክ የሰራው አልበም ላይ ለደረጀ ያለህን ፍቅር ገልጻል በሚዲያ ታሪክ ብቅ ብለህ ሀዘንን የገለጽክበት አጋጣሚ የሱ ሞት ጊዜ መስለኛል ያንተና የሱ የወዳጅነት መሰረት ምንድነው ደረጀ ገልጿል በጣም he was
በቃ ልዩ የሆነ ሙዚቃኛ ለሙዚቃ የተፈጠረ ልጅ ነው በዛ ጊዜ ዳውንታውን ባልክ በዛም ጊዜ ገና በሚጀምር በልጅነት ዲካሊ ጋሊም ያቀዋል ጊዜ ጀምሮ ነው የተገናኘ ነው እዛ ከዛ ጊዜ ጀምሮ ነው አብረን ወደ ቬነስ መጣን ቀድሞ መጣ ስጎበስ ለነበረ ቀድሞ ነው ያኔ ጎበስ ስትሆን ከባንድ ባንድ ፕሮሞት ተደርገህ የምትሄደው መጀመሪያ ጎበዙ ነው የሚሄደው እና እሱ በጣም ጎበስ ለሆነ ከኛ ጋር ትንሽ ጫውቶ ወደነ መሐሙድ ጋር ሄደ ኤክስፓንድ ራስ ደልጫውቶ ነበር ከዛ እንደገና ቬነስ መጣ እኔ ቬነስ ሄድ ቬነስ ተገናኘን ጀማይን እኔን እሱ ነበር አረንጅ አረገው ምናምን እና ጥሩ ትዝታ ነበር እና አብረን በጣም ብዙ ሰርተን ነበር ከዛ ቶሎ ሄደስ በቃ ወደ አሜሪካ ነገር ሄደ ማለት ነው እና በዛ ጊዜ በጣም ማደንቀው ወዶ ማንንም ያደንቀው ሙዚቃኛ ነው አረንጅ አዎ ጀማይን እኔና ሚላውና በፊት የናንተን ካሴት ገስቶ ፎቶዋቹን ቤት ማስቀመጥ በራሱ ጌጥ ነበር አሁን ግን እንደዛ አይነት ነገሮች ሳይሆን ዘፈኑን ከየትም ብሎ ሞባይልም ላይ ወይ በፍላሽ የሚያዛርጎ በዘፈኑ መደሰት ነው ያ በከተማውን በተዛውሪው ሙዚቃውና ሙዚቀኛውን ይጎዳዋል ብዬ አስባለሁ ከዛ አንጻር ምን እምትለው ነገር አለ it's very sad በጣም ነው ይሄ ብዙ ጊዜ ተብሏል ምንም መፍትሄ ያላገኘ ጉዳይ ይመስለኛል ብዙ ጊዜ ተደጋግመው እዚህ አርቲስቶችም ብዙ ሞክረዋል ማህበር ተቋቁመዋል ሰልፍ ወጥተዋል ምናምን ያልተደረገ ነገር የለም የሚያሳዝን ነገር ነው እኔ በግሌ አሁን የሚሰማኝ ነገር ምንድነው የኢትዮጵያ ኪነ ጥበብ ሰው ዘፋኙም ቢሆን ደራሲውም ቢሆን ሌላ ሌላም እንደዚህ በዝቅተኛ የኑሮ ደረጃ የምንገኘው ይሄ ነው እንግዲህ ሙዚቃና የኢትዮጵያ ህዝብ ባህላችን አንድ አይነት የተጣመረ ነው ሙዚቃ በሐዘን አለ በጦርነት አለ በለቅሶ አለ በችግር በደስታ በሰርግ ኢቭን በሃይማኖታዊ እንትኖች ሁሉ አብሮን የኖረ ነገር ነው በኢትዮጵያ ዊዘፋኝ ያልተዳረ በዘፈን ያልተደሰተ ያላለቀሰ የለም ይወዳል ኢትዮጵያ ህዝብ ሙዚቃ ኒንጃግና ይሄ ተደርጎ ለምን እንደሆነ እኔ አንዳንድ አምሶር ሳይዳል አንተ እንደ ቦታ ሄደህ ማኪያቶ እኮ 15 ብርና 20 ብር ቲፕ ከነ ቲፕ 30 ብር ተምትጣበት ነገር አለ አንድ ኦሪጅናል ሲዲ ገስቶ ሰፖርት ማድረግ አርቲስቱን እንደው ነው ህዝቡን ቢተባበር በጣም ነው እንደው ዝቅ በእውነት ምለም ነው ምክንያቱም ኢትዮጵያ አርቲስት ወርታች ይቀርው እነኛ አንዳንድ አሉ ሰዎች በየቦታው ኮፒ ያረጉ ፍላሽ ያረጉ ወል እዚህ ጋር ማዘንጋት የለብን ደሞ አንድ ነገር ምንድነው ቴክኖሎጂው ነው ጎዳን ቴክኖሎጂው ነው ኢትስ ኦኬ ቴክኖሎጂው ምንም ማድረግ አትችልም የዘመን ይወልደው ፍላሽ እንትዘፈን እንታረጋለ ኤምፒ3 የሚባል ነገር አለ ማለት ነገር አለ ግን ከኋላ ቁጭ ብለው ዝም ብለው ይሄንን ነገር የተለያየ አርቲስት 20 30 አርቲስት አንድ ላይ ፍላሽ ውስጥ አድርገው ዝም ብለው በ20 ብር በ30 ብር ይሸጣሉ እንደዚህ አይነት ሰዎችን ያለ መቀበል ቢቻልና አንድ ሲዲ 30 ብር ይሄን ሁሉ ለታ ላረገ ሙዚቃ ህዝቡ ቢተባበረን ደስ ይለኛል ነው እንደ ኦሪጅናል የመግዛት ነገር ሙዚቃ ያለ ሙዚቃ ምን ህይወት አለ ሚዲያ ያለ ሙዚቃ ብዙም ብሎ ቢያወራ ምን አጋለው ምንም ነገር ሙዚቃ ከሌለ እኮ ዓለም ቀጥ ይላል እኮ ሙዚቃ ትልቅ እኮ እንትን ነገር ነውና ይሄንን ሰፖርት ቢያደርገን ህዝቡ እንደው ዝቅ ብዬ ለምናለ ጠይቃለሁና ኦሪጅናል እኔ ለኔ አይደለም እንደው ታችላሉት መብላት እና መጠጣት ተጋፍተው ከሚኖሩት አርቲስቶች እነሱ ስታ ያሳዝኑ ገባ ሰርተው ነው የአይምሮ ውጤታቸው ነውና እንደው ኦሪጅናል ይገዛ ነው ማለት እፍ የቅድም አሊቢራም ሲናገር ነበር በተለይ ሱዳንኛ ዘፈኖችን ኤፍሬም ይስፈን ብሎ እስከ መደብደብ ደርሶ ነበር የሱዳንኛ ፍቅር እንዴት ነው ሱዳኖችን ሄዶ እስከ ማስደስ ደርሷል አክቹሊ እኔ ሱዳን ሀገርም ሄጄ አላውቅም። እውነት? አዎ ሱዳኖች በድሮው ያው ከአሊም ጋር ቬነስ ክለብ በየክለብ ውስጥ እንጫወት በብዛት ይመጡ ነበር ኢትዮጵያ ውስጥ እና ክለብ ውስጥ ያው እንጫወት ነበር እና ብዙ ሱዳናዊ ጓደኞች ነበሩ በዘመኑ እና ድምፄን የወዱታል የእነሱ ስትጫወት ምናምን አንድ ሁለት ሶስት ዘፈን እንጫወት ነበር ላይክ ሰበርታ አልገመር ቦባ እንዳልኩ አሊቢራን እያየው ነው እንደዚያ ስሜት ያደረብኝ በጣም አሊቢራ ዳውንታውን ስጫወት ሶ አውሰም በቃ ወደ ቮካሊስት ማን ምን ነገር አልችል መጣ እና በቃ በሱ አይነት እንትን ነው ወደ ሱዳንኛ ስሜት የገባሁት ሱዳንኛና የኢትዮጵያ ሙዚቃ ብዙም ያገናኘው ነገር ያለ ይመስላል ግን እንዴት ነው ካሁን በኋላ ማላዲስ ዘፈኖችን ተሰራለ ብዬ ስለማስብ ነው ሱዳንኛ ተቻላቸው ዘፈኖች ወይም ደግሞ ሱዳንኛን አልበም ውስጥ የማካተት ሐሳብ የለ
አለኝ ባይ ኔቸር አሁን ቤት ውስጥም ቁጭ ብዬ ምናምን ማንጎራጉረው የሱዳንኛ አይነት ሜሎዲ ነው በጣም እኔን የሚያረካይል ራሴ ግን ብዙ ጊዜ ለራሴ የምትወደውን ነገር ማቅረብ ጥሩ ነው ግን ደሞ አንዳንዴ ባክፋይር ያደርግ ይችላልና ሞር በተለመድክበት ስታይል ምን ጥሩ ነው ግን ብዙ ጊዜ አስባለሁ አሁን ይሄ ሜሎዲው ልክ የሱዳንኛ አይነት አዘፋፈን ሆኖ አማርኛ የሆነ ግጥም my favorite በቃ ሞዶ ነገር ነውና እንደውም አሁን በሚቀጥለው አልበም ያስበያለሁ አንተ ወይ የሆነ ሚስተር ነገር ሰማው ነገር ካለ አይደል ነው ሱዳንኛ ማለት ነው ያ ሱዳንኛን ጠብቅ ሱዳንኛ ስለ ቋንቋ አይደለም ቋንቋ ሳይሆን አማርኛ ሆኖ ግን ኤግዛክት ደዛ አይነት ክላሶችና የዜማ ዘይ ያሉት ነገር በጣም አስባለሁ ብዙ ጊዜ እኛ ከሱዳኖች የወሰድናቸው ዜማዎች አሉ ግን ባንድ የሱዳን የቴሌቪዥን የመዝናኛ ዝግጅት ላይ ተወዳጅ የሱዳን አቀንቃኝ ያንተን ስራ ሲጫወት የተለቀቀን ቪዲዮ ነበር ስለዚህ ያን ቪዲዮ አንተም አይተዋል ብዬ አስባለሁ አይቻለሁ አው ልክ ነህ እንደውም ሰው ይሆንም በስልክ ሁሉ አግኝቻለሁ በጣም ፈልጎ ሁሉ አግኝቶኝ አድናቆቱን በጣም በጣም ምን አይነት ድምጽ ነው ምን አይነት እንትን ነው ያ በራሳቸው እንትን በጣም አደነቀኝ በአይና ላይየሁት መስካውን ግን ቪዲዮውን አየሁት እና በጣም ደስ አለኝ ተወዳጅ ዘፋኝ በጣም የታወቀ ዘፋኝ ነው ያስር ተምታም ይባላል ከመጡ ይሄ ኢመርጅ ካረግ ወጣት የሱዳን ድምጻውያን አንዱ ነው በጣም ጎበዝ ነው ባገራቸው በጣም የታወቀ ነው ምናልባት ተመልካቾቻችን በሱዳን ትልቅ ቴሌቪዥን የኤፍሬም ታምሩን አማነሽ ወይ በጣም ተወዳጅ ዜማውን ይህ የሱዳን አቀንቃኝ ሲጫወት እስኪ እንመልከተውና እንመለስ shabda kare aman shoiye agaro mun hoaye kis alam dis mano aman shoiye agaro mun hoaye dikhe maz bando chhi ba ashal ko mene ምናልባት በአዲሱ አልበም ላይ ብዙ ሰዎችን እንዳመሰገን ካይቻለሁ እና እንዲህ አይነት ቃለ መልሶች ሲኖሩ ይበልጥ በህይወቴ ውስጥ ትርጉም አላቸው መመስገን አለባቸው የምትላቸው አካላት ካሉ እድል ላመቻችል አዎ እንግዲህ መጀመሪያ ለሁሉ እግዚአብሔር እናመሰግነው እግዚአብሔር ነው ይህን ሁሉ ነገር የሚሰጠው እግዚአብሔር ነው የሚሰጠው ችሎታህንም ጤንነትህንም ህይወትህንም ሁሉም ነገር እግዚአብሔር ታላቅ ነው እና ከእግዚአብሔር ዝቅ ብዬ እግዚአብሔር እናመሰግናለሁ ከዛ ቀጥሎ ደግሞ ያው የቤተሰብ ሰፖርት ከሌለ የቤተሰብ እንትን ከሌለ ምንም ነገር አይሆንም እና ቤተሰቦቼ በያገሩ ነው ያሉት ቤተሰቦችን በሙሉ በጣም ላመሰግነው እወዳለሁኝ ከዛ ደግሞ በዚህ ፕሮጀክት ላይ ተሳተፉ ብዙ ጊዜ ሲዲዩም ላይ ጽፌያቸዋለሁኝ እነ ሸዊትን እነ ማዲንጎን ሮሃ ባንድን እና በጋዝን ለክብረትን ለላ ደሞ በህይወቴ ውስጥ እዚህ ሀገር ከመጣው ጀምሮ በደስታዬም በችግሬም ተለይቶኝ የማይጓደኛ ያለ ተስፋሁን መኩን ወይም አብላላ ይባላል በግጥሙ እሱንም በጣም ላመሰግን ፈልጋለሁ ብዙ እንደዚህ ስም ስትጠቅስ ደሞ መትረሳቸው ሰዎች ይኖሩና እንዲያይ ነገር አለ ግን በዚህ ፕሮጀክት ላይ በአጠቃላይ ተሳተፉትን ዝቅ ብዬ ነው አመሰግነው ከሁሉ በላይ ደሞ ሁልጊዜ የማያሳፈረኝን ህዝብ በጣም አመሰግናለሁ ቴንክ ዩ ሶ ማች
ተደረገልኝ ለ12 አልበም አቀባበል ብዬ ህዝቡን አመሰግናለሁ thank you so much ከቤተሰብ ውስጥ ደም ኪነጥበቡ አለም ይገባሷል እንዴ ፍይ ወንድምህቶች ማንንም የለም ግን የመጨረሻው ትንሽ ወንድማችን ካናዳ ነው የሚለው እሱ አንድ ሰሞን እዛው ከሄደ በኋላ ጀምሮ ነበር መጫወት ይጫወታል እሱ አሁን አቆመዋል አይ ዘፈናል አሁን አቆመ የተወሰነ አመታት መስፈን ጀምሮ ነበር አሁን ትንሽ በተሰብም ልጆችም ወለደ ምናምን ነው ወደ ሌላ ነገር አዘንብሏል አሁን እንጂ እሱ ጀምሮ ነበር ሌላ ሰው የለም ኤፍሬም ወደ ግል ህይወት ደግሞ እንምጣ አንዳንዶች የኮንስትራክሽን መሳሪያ ወጭ አሉት በኮንስትራክሽኑም ዘርፍ ላይ ስራ ይሰራል ይላሉ እውነት ነው ውሸት ነው ያው እውነት ነው እውነት ነው ፍሩስ እዚህ ሀገር ስገባ ዩኒቨርሲቲ አድርጌ የገባሁት በሱ ነው ያው ሰፖርት ያስፈልግሃል ሙዚቃ ፓሽንህም ቢሆን ብትኖርበትም በሳይድ ደግሞ ራስን ሰፖርት የምታደርግበት ቢዝነስ ወደ ሀገርም ገብተህ ነው ሰዎችም ቀጥረህ አንተ ራስን የምታስተዳድርበት ነገር ያስፈልገዋል ማንም ሰው በሚለው እንትን ያው አለኝ ኮንስትራክሽን ኮንስትራክሽን ብለህ ያለ ማሽነሪ ስፖርት በጣም ያዝናናል ብዙ ጊዜህን ቤት ውስጥ ነው የምታሳልፈው በተጨማሪ ፊልሞችን ማየት በጣም ተወዳለ በጣም ተወዳቸው ተዋንያን ማን ናቸው አሜሪካ ያለው ፊልም ሌላው እንትኔ ነው ስሜቴ የማየት ወዳለሁኝ ብዙ ጊዜ የማየው የሃሊውድ ሙቪ ነበረ ኢትዮጵያ ከመጣው ጀምሮ ጊዜ ግን the last like 4 years ምናምን የአማርኛ ሙቪ ነው በጣም ያዝናናኝ በጣም ነው ወደ አማርኛ ሙቪ ሞረኔ ሙና ሞዳቸው አይነት ከጠየከኝ ይሄ መላንኮሊክ ትራጂክ የሆነ የሚያዝሃዝን ነገር አልፈልግም በጣም ሳቅ ወዳለሁ ስትረስ አልፈልግም የሚያዝናናኝ ነገር የሚያስቀኝ ነገር በቃ ታይሚን በቃ በጥ ኢንጆይ ማረግበትን ነገር ነው እንጂ መጨነቅ ምናምን ብዙ አይመቸኝምና የሚያስቁ የሚያዝናኑ ኮሜዲያናም አሉ በጣም ብዙ ኮሜዲያኖች የሚያዝናኑ በጣም የሚያስደስቱኛል እነሱ አሁን መኮንን ላከ የሚባል ልጅ እንዴት እንደምወደው አጠይቀኝ ሌሎች ኮሜዲያኖች ሳው ለምሳሌ አሉ የኔ ፌቨሪት ነው ብትጠይቀኝ አዎ እኔ ስለ ራሴ ነው የማወራው አክቹሊ እንጂ ስለ እነሱ ችሎታ ስለምናምን የኔ በጣም ወዳቸው ኮሜዲያንስ ላይክ መኮንን ላከ ዶክሌ በተለምዶ ዶክሌ ይባላል ትክክለኛ ስም ላቀፋ በዶክሌ ነው ሰው የሚያውቀው እና ኦፍ ኮርስ ከበባው ከዳ መኮንን ላከ ይባላል አይደል አዎ እና ከሙቪ ከማያቸው ደግሞ አሁን ይሄ ነጻነት ይባላል ልጅ በጣም ያዝናናኛል አሉ ብቻ በቀደም እነኚህ በበሰላይ እነኚህ በጣም ያዝናናኛል በጣም እስኪ ምናልባት ከምትወዳቸው ማህል አንዱን ደሞ ጠራለ ለሰርፕራይዝ ተዘጋጅ እስኪ እንደገና ዳን ዛሬ እንዴት ነው ባክ ሰርፕራይዝ እስኪ